የ2015 ዓመተ ምህረት የሆሳና በዓል በመላው ኢትዮጵያ ካቶሊካዊት ቤተክርስቲያን ተከብሮ ውሏል። በኢትዮጵያ ካቶሊካዊት ቤተክርስቲያን የ2015 ዓመተ ምህረት የሆሳና በዓል በመላው ኢትዮጵያ ካቶሊካዊት ቤተክርስቲያን በታላቅ መንፈሳዊነት እሁድ ሚያዝያ 1 2015 ዓመተ ምህረት ተከብሮ ውሏል። ሆሳና አዲስ አበባ ካቶሊካዊ ሰበካ በመድኃኔዓለም ቁምስና የበዓሉን መስዋዕተ ቅዳሴ ክቡር አባ አበራ ማኬቦ ከካፑቺን ታናናሽ ወንድሞች ገዳም ከሌሎች ካህናት ጋር ባሳረጉት መስዋዕተ ቅዳሴ በታላቅ መንፈሳዊነት ተከብሮ የዋለ ሲሆን በእለቱ ቅዱስ ወንጌል ላይ ክቡር አባ አበራ ማኬቦ አስተምሮ ሰጥተዋል። ባስተምሯቸውም የሆሳና በዓል የድል በዓል ነው፣ ጌታችን ኢየሱስ ክርስቶስ በድል ወደ ኢየሩሳሌም ከተማ የገባበት በዓልና የጌታን ትህትና የምናይበት በዓል ነው ሲሉም ተናግረዋል። የሆሳና በዓል የድል በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በድል አድራጊነት በእልልታ በሆታ ወደ ኢየሩሳሌም የገባበት በዓል ነው የምናከብረው። የሆሳና በዓል የጌታን ትህትና የሚያሳይ በዓል ነው። የዓለሙ ገዢ ኃያሉ አምላክ የነገሥታት ሁሉ ንጉሥ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በጦር ሰረገላ ወይም በሌላ የንጉሥነት ማሳያ ሳይሆን በትንሽ አህያ ተቀምጦ ትህትና ትሁት ንጉሥ ሆኖ ወደ ኢየሩሳሌም ከተማ የገባበትን በዓል እናከብራለን። በሌላ በኩል ይህ በአህያ ውርንጫ ላይ ተቀምጦ መሄዱ ክርስቶስ ከሌሎች ነገሥታት የተለየ ንጉሥ መሆኑንም የሚያሳይ፣ እሱ የሰላም ንጉሥ መሆኑ በጦር ኃይል በጉልበት የሚመካ ሳይሆን ትሁት ንጉሥ የሰላም ንጉሥ መሆኑን የሚያመለክት ነው። በምስራቃውያን ሕዝቦች ዘንድ ፈረስ የጦረኝነት ምልክት ሆኖ ይታያል። ወደ ጦር ሜዳ ሲሄዱ ነገሥታት በፈረስ ላይ ተቀምጠው ስንቃቸውን በበቅሎ ጭነው እንደዛ እንደሚሄዱ ነው። ድል አድርገው ሲመለሱ ወይም ጦርነቱ ሲያበቃ የሰላም ምልክት እንደሆነ ጦርነት እንዳበቃ ያ ውድመት ያ እልቂት የሞት ጊዜ እንዳበቃ ለማመልከት መለከት እያስነፉ በአህያ ላይ ተቀምጦ ወደ ከተማ ይገባሉ፣ የምስራች ለመናገር። ስለዚህ ክርስቶስ የሰላም ንጉሥነቱንም ለማመልከት በእንደዚህ አይነት ምልክቶች ተገልጧል። የሆሳናን በዓል ስናከብር በእኛ በሰብአዊ ማንነታችንም በሰዎች ተለዋዋጭ ባህሪ እንገረማለን፣ እንደመማለን። ቅድም በወንጌል ስነበብ እንደሰማችሁ በሆይታ በእልልታ ሆሳና በአርያም ጌታ ሆይ አድነን፣ ዛሬውኑ አድነን፣ መሲያችን ንጉሳችን ብለው በክብር የሸኙት ሰዎች ለሀብታም ሳይቆዩ አንድ ሳምንት እንኳን ሳይሞላ ወዲያውኑ ደግሞ ይሰቀል ይሰቀል አንፈልገው ስሉ እንሰማለን። ያንን ስናይ እንገረማለን። እንዴት በዚህ ፍጥነት የሰው ልጅ ይገለባበታል፣ ይቀየራል? እንዴት ትናንት እንደዚህ ያነገሱትን ዛሬ ደግሞ ለማዋረድ ለማጥፋት ድምፅ እንደዚህ ሲሰጡ ምን አይነት ባህሪ ነው ያለው? እንግዲህ እነዚህን ሰዎች ስናይ ስለ ራሳችንም ነው የምናስበው። በእነዚህ ሰዎች ውስጥ እኛ አለን። እኛ ሁላችን በእነሱ ተወክለናል። ሰብአዊነት፣ የጋራ ሰብአዊነታችን እዛ በእነዚህ ህዝቦች ውስጥ በእነሱ ላይ ተወክሎ ላለን ጌታ እንድሰቀል እንድሰቃይ
መስዋዕትነት እንድከፍል የኔና የናንተ አስተዋጽኦ ነበር ሁላችንም በዛዋለን እንጂ ከዳር ሆነን የነሱን በነሱ ባህሪ ለመደመም ለመገረም እና ለመፍረድ አይደለም ራሳችንን ለመፈተሽ ወደ ራሳችን ለመመለስ ነው በክብረ በዓሉ የተገኙት ምእመናን ክብረ በዓሉ በታላቅ መንፈሳዊነት መከበሩንም ገልጸዋል። በዓሉ በጣም ቆንጆ ነው በጣም ደስ ይላል። ህዝበ ክርስቲያኑም ሲታይ ሁሉም በደስታ ይመስላል። እንግዲህ ለፍቹም በሰላም ያድርሰን ያመት ሰው ይበለን። የዛሬው የሆሳና የ2015 ሆሳና በዓል በጣም በድምቀት ነው እዚ በመዳናን ቤተክርስቲያን የተከናወነው። ህዝበ ክርስቲያን ሁሉ ይሄንን የጾም ወቅት በትጋት በጸሎት ያሳልፎ እነሆ እግዚአብሔር ፈቃድና በረከት ዛሬ ቀን ደርሰን እነሆ ሁሉ በጥሩ ሁኔታ ሁላችንም የሆሳናን በዓል አክብረናል። ጠቅላላ ህዝበ ክርስቲያን በሙሉ እንኳን አደረሳችሁ ለመላው ቤተሰቦቼ ለእናንተም ለሁላችንም ለሁሉም ለኢትዮጵያ ህዝብ በሙሉ እንኳን ለሆሳና በዓል በሰላም በጤንነት አደረሳችሁ። ሁላችሁንም የተባረከ የተቀደሰ የሆሳና በዓል እንዲሆን እንመኛለን። የበዓሉን ቡራኬ ለመካፈል ክቡር አባ አበራ ማኪቦ የኢትዮጵያ ካቶሊካዊት ቤተክርስቲያን የጳጳሳት ጉባኤ ጠቅላይ ጽህፈት ቤት የሐዋርያዊ ሥራዎች ኃላፊ፣ ክቡር አባ ጴጥሮስ በርጋ የአዲስ አበባ ካቶሊካዊ ሰበካ የሐዋርያዊ ሥራዎች ማስተባበሪያ ጽህፈት ቤት ኃላፊ፣ ክቡራን ካህናት፣ ደናግላን፣ ወጣት መዘምራንና ምእመናንም ተገኝተዋል።